መሰለ ጭምብሮ ይባላል እኔ የመጣሁት ከዚሁ ካዋሳ ከዳቶ ነው የመጣሁት የዚህ ቸርች አባልም አካልም ነኝ አባል ኮንኩት እ አምስተኛ አመቴ ነው በዚህ በአምስት አመት ውስጥ ብዙ ችግሮች ነበሩብኝ ብዙ ውጣውረድ ነበረብኝ ብዙ ሄጃለሁ ብዙ ወርጃለሁ እንዴ ያልኩ ነበር እግዚአብሔር ሆይ አንድ ቀን እንደ ጓደኞቼ እንደ ወንድሞቼ በአደባባይ እነን አንሳኝና ስለነ ግለጥ ብዬ ነው የሚጸልየው እንጂ ተሻምቼ ፊት ለፊት ተቀምጬ አላውቅም ኳላ ነው የሚቀመጠው ዝቅ ብዬ ነው የሚወጣው እግዚአብሔር ይግለጠኝ ይያልኩ የእግዚአብሔር ቀን ደርሶ እንዲሆነ የታቻኛው ቸርች ባለፈው በሚከፈትበት ቀን በእግዚአብሔር ሰው በነቢ ተገለገልኩና መድረክ ላይ ወጣው እግዚአብሔር አየኝ አልኩ ያየኝ አምላክ እንደዚህ ነው 2015 አመተ ምህረት ዳግም አይምጣ ብዬ እኔ የረገምኩበት አመተ ምህረት ነው ለምን ካላችሁኝ እንጨ ስራ ድርጅት ነበረኝ የነበረው ቤቱ ተከራዩ የተከራየሁበት ቤት ተሽጦ ሌላ ግቢ ማብራት የሌለበት ግቢ ገብቼ ቤቱ መስከረም ሁለት ተዘጋ የአስረኛ ወር ነው እስከዛሬ አልተከፈተም ከዛ በዛ ችግር ላይ ይያለው ችግር በችግር ብዙ ልጆችን ከትግሪ አስመርቀ ያወጣው እኔ የኔ ልጆች ማስተማር እስከማልችል ድረስ ትምርት ቤት ክፍያ ስላልተከፈለ አናስተምርም ስሉኝ እኔ እንዴት በሰው ፊት ቆመ እህ ትንሽ ብር የለኝም ብዬ ማስተባበል እንዴት እናገራለሁ በቃ ልጆቼ ይለፉ ብዬ ሳይማሩ አለፉ ባለፈው ሲገለጥልኝ እዚህ መድረክ ላይ ታቻኛው ተገልግዬ የእግዚአብሔር ሰው ሐዋርያ እንደዚህ አለኝ እነን ሲያገኘ የዛን ቀጥታ አንተማ ከኔ ጋር ሁለት ሶስት ቀን ተጸልያለ ና በኔ ቦታ ተቀመጥ ገስታውስ በነጻ ትገባለ አለኝ ክብር ለኢየሱስ ይሁን አሜን ሐዋርያውን የሰጠን አምላካችን እግዚአብሔር ስሙ የተባረከ ይሁን አጨብጭቡለት ለጌታ አክብሩልኝ ክብር ለመንፈስ ቅዱስ ይሁን እንደዚህ ሆኜ እያለሁ ልጆችን ማስተማር ያልቻልኩ ሰውዬ በሁለት አደገኛ ክስ ተከሰሰ የውሸት ክስ ብዙዎችን ከቤት ነጻ አውጥቷቸዋል ብዙዎችን ሀብት ንብረት ወርሶ ወስዷል ብዙዎችን ያለ ምክንያት ከአስርና ከዛ በላይ አመት በወይን አሰቃይቷቸዋል የሰውን ቤት እነን የሚመስል ሰው ቤተን ዘርፎ ሰብሮ ንብረት ወሰደብኝ ተብዬ በዚህ ከዛሬ 3 ወር መጋቢት 20 ላይ ከምሽ ከጧቱ 12 ሰዓት ተኩል የከሰሰችን የቤቱ ባለቤት ባለስልጣናት በራሷ መኪና አራት ፖሊስ ይዛ ከጧቱ 12 ሰዓት ተኩል ቤተን አንኳክቶ ፖሊስ አስከፈተና እንደ ወንጀለኛ ተይዘ አንደኛ ቤት ሰበረ ንብረት ዘረፈ በወንጀል ተከሰሰ ሁለተኛ 158000 የሚያወጣ ንብረት ወስዶብኛልና ይሄን ብር ግምት ይክፈልልኝ ይታያችሁ ሁለት ክስ ልጆችን 234000 ብር ከፍዬ ማስተማር ያልቻልኩ ሰውዬ 151000 ከት ይመጣል እንደገና በወንጀል ከተከሰሰ መታሰር ነው ስንት አመት ይታሰር አይታወቅም እሱ የፍርድ ቤት ጉዳይ ነው በዚህ ሁሉ ሆነን እኔና ባለቤቴ ልጄ ነበረች ታላቅ ልጄ እኔ ሲነካ እኔ ሳዝን አትወድም ታለቅሳለች በኔ ላይ የመጣው ነገር በቃ ወንድ ልጅ እንደሷ ጠንካራ አይደለም ታለክሳለች ስለዚህ አይዞ ነው የምትለኝ አይዞ ሲባል በእግዚአብሔር ፍት እየጸለን የእግዚአብሔር ሰው ነፃ ጌስት ሃውስ የመግባት እድል ሰጠን እኔ ከመጠን በላይ ስለተደሰትኩኝ የራሰን ችግር መናገር ሁሉ አቃተኝ እኔና ባለቤቴ ሁለት ዶርም ተሰጠን ገባን በላን ጠጣን የኛ ጥያቄ ይዘን ገብተን እንደዚህ ነው ያለነው ስንናገር መልካም ሆኖ አላለ ሃሌሉያ የእግዚአብሔር ሰው እንደዚህ ነው አለኝ እኛ የራሳችን ችግር ብዙ ችግር ስንናገር እንደዚህ አለ እግዚአብሔር የራሳችሁ ቤት ይሰጣችኋል እግዚአብሔር መኪና ይሰጣችኋል እኔ እናንተ ቤት ለምስጋና መጣለሁ አለ አሜን ሃሌሉያ አክብሩልኝ ጌታ አጨብጭቡለት ጌታ ሲባል እኔ ጥያቄ እየጠየቅኩ እሱ ለኔ ከኔ ጥያቄ ያለፈው እየተናገረ እኔ እኮ ለምዝጋና እናንተ ቤት እመጣለሁ ይያልኩኝ አለ
ውስጤ ተረጋጋ ከዛ በኋላ እን ጥያቄ ሳሳይ በኢየሱስ ስም መልካም ሆኗል አለ መልካም ሆኗል ስል ከዚህ ደሞ ስትወጡ መልካም ዜና ትሰማላችሁ አለ አንድ መልካም ዜና ሰምቻለሁ ሁለተኛ መጋብት 20 በወንጀል በፍታበር ሁለት ክስ የተከሰስኩበት ትናንትና ሰኔ 20 3 ወር አይደል መጋብት 20 ሚያዚያ 20 ግንቦት 20 ሰኔ 20 እኔ አቅቶኝ በእውነት በለለ አቅም ጠበቃ ወከልኩ እሷም ጠበቃ አቆመች ባለ ስልጣናት ከዛ በኋላ ምስክር ይቅረብ ተብሎ ለሰኔ 8 ተቀጠረ እራሷ ጠበቃ ይዛ መጣ ለሰኔ 20 አስቀጠረች በሰኔ 20 እኔ መከላከያ ምስክር ይዤ እሷ ምስክሮቿን ይዛ ትመጣለች ልክ በሄደን ቀን ፍርድ ቤት ገባው ገብቼ መዝገበት የኛ ፋይል ወጥቷል አልኩ ወጥቷል አለኝ ዳኛው ጋር ገባው አንድ ሰው ሁለት ሰው ጠራ የኛ ዝም ሲል እንደገና ተላላከውን ጠራውትና የኛ ፋይል እስቲ እይልኝ መሰለና ጻሃ የሚል ፋይል የናንተ ያው ና አለና ዳኞች ፕሬዝዳንት ቢሮ ወሰደኝ ዳኞች ፕሬዝዳንት ቢሮ ሲነት የኛ ፋይል ፕሬዝዳንቱ ቢሮ ነው ያለው ከዛ በኋላ ተላላኪው ገብቶ ምን አለ ከዚህ ፕሬዝዳንቱ ጋር አወራና ከዛ ፋይሉን ይዞ መጣ አንተ ከሳሽ ነህ ተከሳሽ ነህ ያል እኔ ተከሳሽ ነኝ ግራ ቀኝ ታይቶ ፋይሉ ተዘግቷል በሰላም ሄዳለ ክብር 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 ረሊል ታጮት ለጌታ ስ ረጮት ጭብጨባ ለኢየሱስ ስ አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይቀየራል ከርሱ የተነስ እኔም ይሄ ገብቶ ተደግፌዋ በሃያላን መሃል ሃይ ረቶች ለጌታ ጮት ልልታ ስ አሌሌክሲያ ስ ቢመሽም ይነጋል ይነጋል ይህንን አውቃለሁ እንደ ጨለማ አይቀር አይቀር እግዚአብሔር ቀናለሁ ቢመሽም ይነጋል ይነጋል ይህንን አው ሰማኝማ አንካሶሽ ይሰሉ እውራን በርተዋል ድንግሏ ሞልዳለች ትንቢት ተፈጽሟል እኔም መልክታለኝ ጌታ ይናገራል ጌታም በታምራት ሕዝቡን ያሻግራል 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 ጌታም በታምራት አሰማኝም አይሆንም አልልም ለእግዚአብሔር ይሆና አይችልም አልልም ለእርሱ ምን ይሳና ያራቀኑ ሬሳ ራ ብሎ ወጣ መርከብ ተሰባብረ በሰላም ደር ስህ መምህሩን አታርግም ልጁ ታሞታለ ብለው ተናገሩ አማኝ አለ አማኞ እመኝ እንዳትፍር ተኝታለች አለው ሞት እንቅልፍ ይሆናል ጌታ ለታመነው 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 ሞት እንቅልፍ ይሆን ስህ እግዚአብሔር እግዚአብሔር አታጠራምን ስም ኢየሱስ ኢየሱስ ልዩ ነህ ክብር ክብር ልዩ ነህ ንገስ ንገስ ልዩ ነህ ክብር ክብር ልዩ ድገም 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 እግዚአብሔር እግዚአብሔር አባቴ አባዬ ልዩነ ክበር ክበር ልዩነ አይሆንም አለን ለእግዚአብሔር ይሆና አይችልም አለንም ለሱ ምን ይሳና ያራቀኑ ሬሳ ኮራ ብሎ ወጣ መርከብ ተሰባብሮ በሰ እልልታ ጮት ያለው እሱ ኢየሱስ ጌታ ነው አሜን ትልቅ ብዙ ምስክርነት አለኝ ሌላም ሁለተኛ አለ እኔ ከገስታውስ ሲወጣ ያጋጠመኝ መልካም ዜና ተሰማለ ስለኝ ከዚህ በር ወጥቼ እዚህ አስፋልት ላይ ባለቤቴ ያለች አገልጋይ ናት ልጄ የት እንዳለች አለች ለኔ የምታለክስ ልጅ የእግዚአብሔር ሰው እኔ በዚህ ችግር ውስጥ ሆኜ እያለሁ በእግዚአብሔር ፊት እኔና ቤተሰቤ እኔና ልጆቼ
هنن سلت قبّو من بي يقبّو اكزيابي روي ايه شاكم اند وانجلن يا تاسر كبت كس تزكتو كزيبر ان الناس عوات اتشي انت كفرات كلين بمدرك لاي ينالج زمارينات مزمور يمزغانا نا يدل مزمور تاتر بالج عند مزمور للج اندي فقد الله تتايق اللو بزي اقاتامي ليلا يكزيابر سو باللفو تمرت ياقوارت اولي جوچه ازن اچو ይቀባሉ ያገለግላሉ እግዚአብሔር ታላቅ ነገር ያደርጋል አምናለሁ ዛሬ የኔ ቀናው የኔ እድል ነው እድልን መጠቀም ግድ ነው ኢየሱስ ያድናል ስለዚህ በዚህ አጋጣሚ እንደዚህ ላለው እግዚአብሔር ሰው መልካም ዜና ስለን ዘንድሮ መልካም ነገር ለኛ ሲሰጥ ጥላት ብሎክ አረገ የተሰጠን ምን መሰላችሁ እነና ባለቤቴ ልጅ ተደራጅተን እዚች አስፋልት ፖሊስ አብያ ጋር 8 በ7 ሰፊ ቦታ በእጣ ተደረሰን እዚህ ጋር የማህበረ ቦታ ለመስራት አንድ ወዳጀ ምን ያህል ብር ያስፈልጋል አለችኝ ሴትናት በጌታ አይደለችም በሰው ነው በሆነ አጋጣሚ ተተዋወቀና ቦታውን አይታ እኔ 50 ሺህ ብር ሰጣለሁ አለችኝ ይታይ 50 ሺህ ብር ሰጣለሁ እሷ ካለች በኋላ መቼ ነው የምሰጠው መጋቢት 20 ተነጎዲያ ጧት እኔ ጋር ቢሮናና አብረን ባንክ እንደዳለ ብር እንሰጣለን ስትለኝ ጤላ ደሞ እነን ሐምለ መጋቢት 20 ጧት 12 ላይ ወደ እስር ቤት ወሰደኝ አያችሁ ሲከትን የሚቀለብሰው ከዛ በኋላ እኔ ታስሬ ከዛ ችግር ተፈትቼ ሲመጣ እሷ ደሞ ሌላ ነገር አጋጠማትና ብሩን ለዛ ተጠቀመች ለራሷ ጉዳይ የኔ ነገር ቀረ እየጸለየን ቆየንና ገስታውስ ገብተን ሲወጣ ልክ እዚህ በርጋ ደወለች ደውላ የት ነህ አለች እኔ እዚሁ ከተማ ነኝ አልኩ 8 ሰዓት ላይ እኔ ጋና ቢሮውና አለችኝ እሺ አልኩኝ ከዛ ባለቤቴ እንደዚህ አለች 50 ሺህ ብር ካልሆነ አትቀበል አለች ስለዚህ እኔ ደሞ እንደዚህ አልኩኝ 50 ሺህ ብር መሆኑ ከአዋሪው አንደበት ቃል ወጥቷልና ለኛ ጀምሮ ማይጨርስ ከሆነ አትውሰድ አለች እኔ ደሞ እንደዚህ አልኳት እናቴ አልኳት 10 ብር ቢሆንም ለምልክት ስለሚሆን የምትሰጠኝ እወዛለሁ አልኩ አሜን ከዛ በኋላ ልክ 8 ሰዓት ላይ ጠብቄ ደውዬ ና አለችኝ መጣው መጥቼ እንደዚህ አለች የተማለ በማይበር ምሰራ ቤት ስለነበረብኝ አጋጣሚ መዋጮ ለኔ ስለመጣልኝ ለዛ መዋጮ እኔ ስለተጠቀምኩኝ እቺን 20 ሺህ ብር የሆነ ነገር አርግበት ብላ 20 ሺህ ብር ሰጠችኝ ጌታ ይባርክሽ በቆይታ ትመልሳለህ ነው አለችኝ ከዛ ወሰርኩና በ10 ሺህ ብር መሰረቱን ሊሽዋረኩኝ ከላይ በኩል የቀረውን 10 ሺህ ብሩን ምን ላርግ ለዚህ ክስብዬ ተበቃ ገዛው ከዛ በኋላ እኔ የተደነቀኝ ምንድነው ከዚህ ስትወጣ ምልክት ታያለ ያለው እዚች አስፋልት ላይ እኛ ታክሲ እየጠበቀን ከዚህ ወተን እዚህ ጋር ታክሲ እየጠበቀን ይሄ ነገር ሆኖልኛል አንድ ሁለተኛ የዚህ ክስ ጉዳይ ከባድ ነው እኔ ብታሰር ልጆቼ በተናሉ ትዳሬ በተናል እንግዲህ በጣም ከባድ ነው አሁን እናንተ ስትሰሙት ቀላል ነው እኔ ግን 3 ወር በሚጥ ነው ያሳለፍኩት ያ ስለሆነ የእግዚአብሔር ሰው ለኔ ጸልይ ለልጆቼ ጸልይ ልጆቼን ቀባልኝ ልጄ ትዘምር እድል ይሰጣት የእግዚአብሔር ክብር ለእግዚአብሔር ብቻ ይሁን ኢየሱስ ጌታ ነው ኢየሱስ ጌታ ነው የምር አሁን ስንሰማ በጣም ልቀላል ነው ስንሰማው ግን በውስጡ ስናልፍ በጣም ከባድ ነበር የምር የሱ ቤት ሲገባ ቀደም ብዙ ነው እሱ ብሏቸዋል እና ያልደግመውምና በጣም ነበር የሚያስጨንቀን ገስታውስ ከገብተው የወጡለት ማለት ጧት ቤት ነበርኩኝና መጥቶ ነገረኝ እንዲህ ያዋሪያው ጸልዩዋል ምናምን ብሎ ሲነግረኝ ጌታ ሆይ አልኩኝ የምር ይሄ ክስ ከተዘጋ እኔ ላንተ እግዚአብሔር አለ የሚለው መዝሙር ዘምርልሃለሁ ብየዋለሁ የምር ና እግዚአብሔር ዛሬ ክሱን ዘግቶ በእግዚአብሔር ቤት ቆሚ እዘምራለሁ ሃሌሉያ መቆም የምንችል እንቆምና ለጌታ ክብር ጌታን እናመልከዋለን ሃሌሉያ ከጥንት ጀምሮ በዙፋኑ ያለው ዘላለም የሚኖር የከበረ ጋራ ያለው እግዚአብሔር ትልቅ ነው ምስጋናው ብዙ
እግዚአብሔር አለ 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 ከኔ ጋር አለ ኢየሱስ አለ ማበል ወጀቡ ሲነሳ ችግር ፈተናው ሲበዛ ሲጨላልምም ነገሩ ሁኔታዎችም ሲያስፈሩ ለተጨነቁት ሚራራ ኢየሱስ አለ ከኔ ጋር ያስደነገጠኝ በሙሉ ጸጥ አለ ወጀብ ማበሉ ኦ የደስታዬ ድምፅ ውሃቴ
Hallelujah. No, see, you come under there. No, I'm not under there. Go by under Jesus. Jesus. And the Xavier Dacho. Pastor and a better carriage and a better carriage, a better carriage and a better get us a comunyan. Suyareno. Amen. So the more about it for Kenya and Le.
نورو نورو نوجن بزالي دمو تكتفترون البلا جيتار دي يالتشنا ونا سلانتا جيتاي بارك آمين ده سلو سوال لكم جيتان ده رتوال آمين لكن دانتا جعفلا يالو سووش عنا نبوتا عالو دمو تاسوا عالو سووش معلونا بكسي لالو سووش من تلاتوالا بكابات كيسوس يالو سووش عالونا من تلاتوالا كبر لك زيابير يهون بالتاوك منغت بالتبك عجوت منغت يمتعون كيس زيابير كنه هوتلاي كنه نورولاي اندانسا እንደነ ለነበራችሁት ለናንተም እንደዚህ የመሰለ አደጋ ቢኖር እግዚአብሔር ያንሳላችሁ እኔ እንደዚህ ላለው በውሸት ክስ ተከሳችሁ በተለያየ ዓለማት ላይ የምትኖሩ ይሄንን JW እየተከታተላችሁ እያያያችሁ ለነበራችሁ ቅዱሳን እግዚአብሔርን ለምታውቁትም ለማታውቁትም መልእክቴ አንድ ነው ምክንያቱም እዚህ የሚሰራው ጌታ ነፃ የሚያወጣ ጌታ ነው እዚህ የሚሰራ ጌታ በሰዎች የተተበተበው ቋጠሮን የሚፈታ ጌታ እዚህ አለ ስለዚህ እንዲላችኋለሁ በኔ ላይ የተከሰተው የወንጀልና የፍታበር ነው ይታያችሁ አንድ ክስ ተይዞ ከተከሄደ ምስክሮች ሳይመሰክሩ ክሱ አይዘጋም ከሳሹ በራሱ ፍቃድ ካላቋረጠ በስተቀር ግን የኔ ክስ የተቋረጠው ወደ ዳኞች ፕሬዝዳንት ቢሮ ነው የገባው ግራቀኙ ምን እንደታይ አላውቅም እግዚአብሔር ያወጣው ቃል የነን ስለዘጋ እንደኔ በውሸት ክስ ስለነበራችሁ ይህንን መልእክት አስተላልፍላችኋለሁ ወደ እግዚአብሔር ሰው ወደ ሐዋርያው እስራኤል ጋር ኑ እግዚአብሔር ነፃ ያወጣችኋል እግዚአብሔር ከወንጀል ነፃ ያወጣል እግዚአብሔር ያልተበቃችሁትን ሀብት ንብረት ከምትወረሱበት ነፃ ያወጣል እግዚአብሔር ትዳርን ቤትን ንብረት እናንተን ሊያፈርስ ከመጣው ነገር ነፃ ያወጣል ስለዚህ እንደዚህ ላችኋለሁ ሰው የሚለው ነገር እንዳትሰሙ ወደ እግዚአብሔር ሰው ኑ የእግዚአብሔር ሰው አንድ ቃል ሲናገር መቶ ጥያቄ ይፈታል አሜን ነው ክብር ለኢየሱስ ይሁን አንድ ሰው ለኔ እኛ ብዙ ቋጥሮ ተናግረን እኔ እናንተ ቤት ለምዝጋና መጣለሁ አለ እኔ በታላቅ ምዝጋና የኔ ቤት እንደምትመጣ መቶ በመቶ አምናለሁ የእግዚአብሔር ሰው ስለዚህ እንደዚህ ያልኩ ጨርሳለሁ በአለማት ላይ በኢትዮጵያ ላይ ከኢትዮጵያ ውጭ ላይ በተለይ አከባቢ የምትከታተሉ ቅዱሳን ወደ እግዚአብሔር ሰው ወደ እስራኤል ዳንሳ ጋር ነው በአዋሳ ገስታውስ አለ በየሳምንት ሮብና ይሁት ሙሉ ቀን ያምልኮ ጊዜ አለ ለብቻ የጸሎት ጊዜ አለ በወላይታ ላይ እንደዚሁ በአዲስ አበባ ላይ እንደዚሁ ያስሎነ መታቹ እንድትገለገሉ በዚህ አጋጣሚ ላሳስባቸው ወዳለሁ ሌላ ደግሞ በመከተል እንደዚህ ላለው በተለያየ ሁኔታ እኔ ስለ ዑነት ስለ እግዚአብሔር ሰው 5 አመት በኖርኩበት ከውጪ ከብዙ ሰዎች ጋር እታገላለሁ ምክንያቱም እያየው አላልፍም እናገራለሁ እግዚአብሔር የመናገር ዕውቀትም ጥበብም ሰጥቶኛል ከኔ አይደለም ከእግዚአብሔር ነው ከአፌ የሚወጣው ነገር መልካም ነው አንድ ሰው ሐሰት ሲናገር አትናገሩ በአይን ያላየው ነገር እውነት አይደለም ስለዚህ በአይናችሁ እዩና ካልሆነ ከእግዚአብሔር ጋር ተወራረዱ ያ ስለሆነ ወደ እግዚአብሔር ቤትኑ አጸልዩ ይሆንላችኋል እያልኩ ስለነ ግን እግዚአብሔር ሲገልጥልኝ እወጣለሁ ስል ዛሬ የኔ ተራ ሆኖ ወጥቻለሁና በተለያየ ሁኔታ ስም የሚያጠፉ በዩቲዩብ በተለያየ በፌስቡክ በተለያየ ድረገጾች ሲምታጠፉ ቅዱሳን እግዚአብሔርን እምታውቁም የማታውቁትም አትሳሳቱ ወደ እግዚአብሔር ቅረቡ ወደ እግዚአብሔር ሰውኑ ከሐሰት መንገድ ተመለሱ እግዚአብሔርን ተመልከቱ መጽሐፍ ቅዱስና ሀገር እንደዚህ ይላል ነብን የሚቀበል የነብን ዋጋ ያገኛል ይላል ስለዚህ ነብ የእግዚአብሔር አንደበት ነው ይላል የእግዚአብሔር አንደበት ጋር እንዳንጋጭ ወደዚህ ወደ እግዚአብሔር ሰው እንድትመጡ ለመጋበዝ ይወዳለሁ ስለዚህ በዚህ ሁኔታ ነው የሚጋብዛችሁ እግዚአብሔር ይባርካችሁ